እኔ አንድ ነገር ልንገርህ፣ እውነቴ ነው። እግዚአብሔር አይቁጠርባት ምህረት አድርጌያለሁ። አሁን ቅድም ነግሬሃለሁ። እቤት ብለህ ለምነኝ ነበር አንተ። እቤት እመጣለሁ ስትለኝ የመጣሁት ይህን ደረጃ እየወጣሁ እግዚአብሔር እንዳያት ነው፣ ሌላ አይደለም። እግዚአብሔር እንዲመለከታት እኔ ደረጃውን ስወድቅ ብወድቅ አልነሳ። ምክንያቱም ሐኪም በጣም አስጠንቅቆኛል። ደረጃውን ክብደቱን አይተሃል፣ ተቆጥተሃል። አንተ ስትመጣ እኔ ቤት ልምጣ ብዬ ብለኸኝ እኮ አለ። እኔ የወጣሁት ልጅ አላት፣ እግዚአብሔር ምስክሬ ነው። እግዚአብሔር አይቁጠርባት አይቁጠርባት። ምክንያቱም ተናድጄ ነው ከዳያሊሲስ መጥቼ ደረጃውን የወጣሁት፣ እየተሰቃየ የወጣሁት። እግዚአብሔር ቆጥሮ በትውልዷ እንዲቀጣት ነበር። ግን እግዚአብሔር ጨካኝ አይደለም፣ ምህረት ያደርግላት። $4000 ምንም ማለት አይደለም። እኔ $4000 አይደለም ቤትን ሸጬ ለህሙማን ያዋልኩኝ ሰው ነኝ። ጥቃቅን ላይ ሰርቼ ከ1,000,000 ብር በላይ መንግስት የሚመሰክረው ለኩላሊት ማህበረሰ እኔ ልሰደብ፣ እኔ ሌባ፣ እሱ ጻድቅ፣ ግድ የለም እንኳን ጌታ ብሯን አነ ትፈት አስደረገ። እሰይ ገና ብዙ ሌቦች ገና እንዴት ትጠፋላችሁ? ከዛ በሽተኛ አይደለም 80 ጊዜ የበሽተኛ በሽተኛ ነው። ለምን አይሆንም? በሽተኛ አይደለም። በሽተኛ የሆነበትን ሪዝን እግዚአብሔር ነው የሚያውቀው። እኔ አላሳመንኩት። እኔ አይደለሁ በሽታው። በሽተኛ ሆኖ ስንቱ ሲያደማ ሲያርድ የኖረ ገና እግዚአብሔር በምድር ያስከፍላል፣ በምድር። እኔ ደግሞ እንደዚህ በጎልድ መስ ነው የምነግራችሁ። በሽተኛ አልቅሱለት እናንተ፣ ደረቱን እየመጣ እየደቃ ያልቅስ። እኔ ነኝ ለሱ ፊት የቆምኩለት። ማንም እምቢ ሲለው ደግሞ እኔ ተሰለም እንዴ? ምድረ ባለጌ ጥርቅም በሙሉ